የብልጽግና ማዕከላዊ ኮሚቴ የፓርቲውን የአመራር የመተካካት መርህንና የአሰራር ስርዓትን በመከተል በአካሄደው የማጠቃለያ ስብሰባ በሙሉ ድምጽ አቶ ደመቀ መኮንን በክብር መሸኘቱን አስታወቀ። በመከተላቸው የፓርቲ ስራ አስፈጻሚ የነበሩት አቶ ተመስገን ጥሩነ በመከተል ፕሬዝዳንት አድርጎ በአብላጫ ድምጽ መርጧል። የሆሳና ከተማ የውስጥ ለውስጥ አስፋልት መንገድ የህዝቡን የመልማት ጥያቄ የሚፈታ በመሆኑ በተያዘለት የጊዜ ገደብ እንዲጠናቀቅ ሁሉም የበኩሉን ድርሻ መወጣት እንዳለበት ያነጋገርናቸው የከተማ ነዋሪዎች ተናገሩ። የሆሳና ከተማ የውስጥ ለውስጥ አስፋልት መንገድ ፕሮጀክት ጽህፈት ቤት በበኩሉ የመንገድ ግንባታው ለማፋጠን በትኩረት እየሰራ መሆኑን አስታውቋል። ምንትዋብ ያዙ። በሆሳና ከተማ እየተገነቡ ያሉ የውስጥ ለውስጥ የአስፋልት መንገዶች የህዝቡን የረጅም ጊዜ ጥያቄ የሚመልስ በመሆኑ በተያዘለት የጊዜ ገደብ እንዲጠናቀቅ ሁሉም ድርሻውን መወጣት እንዳለበት የከተማዋ ነዋሪዎች ተናግረዋል። ተጀመሩ ነገሮች ኖርማሊ ጥሩ ናቸው። አሪፍ ጅምሮች አሉ። ያው አስፋልቶቹ ያው በፍጥነት ቢያልቁ ብዙ እዛ ላይ ያው ምጓተቱ ነገሮች አሉና እነዛ ምጓተቱ ነገሮች አሁን መሻጋገሪያ ነገሮች ለም ሁለቱም በኩል ተቆፍሯል። በፍጥነት ምሰሩበት ሁኔታዎች በመቻቸው የሚመለከታቸው አካላት እነዛ ነገሮች ቢያስተካክሉ መልካም ነው። ምክንያቱም የሰፈላጎት ወቸም ቢሆን በመንገድ ዙሪያ ያው የሚታወቅ ነው። ያለ መንገድ ምንቀሳቀስ አይደለም። ችግሮች ሊኖሩ ይችላሉ። ግን ቢኖሩም ህዝቡን አሰባስቦም እዚህ ደርሰናል፣ ይሄ አንሶናል፣ እንዲህ አድርገናል ቢል የህዝቡን ፍላጎት ቢረዳ ህዝቡ በመንግስት ጎንም ለመቆም ፈቃደኛ ነው። ከኔም ጅምር አይደለም እንዴ ለሚሆን መልካም ነገር እምቢ የሚል ማንም የለም። ስለዚህ አሁንም ይሄ የተጀመረው ነገር እንቅዱም እንደ አላማውም ቢያልቅና ቢስተካከል ያው የኔ ብቻ አይደለም ያንቺም ነው የሱም ነው የሁሉም ፍላጎት ነው። የመንገድ ፕሮጀክቱን ያዘው አተም ጠቅላላ የሥራ ተቋራጭ ሥራ አስኪያጅ አቶ አበበ ያለው ግንባታው በጥሩ ሁኔታ ላይ እንደሚገኝና የመንገድ ግንባታውን በተያዘለት የጊዜ ገደብ ለማጠናቀቅ እየተሰራ መሆኑን ጠቁመው የወሰን ማስከበር ሥራዎች በሚፈለገው ፍጥነት አለመጠናቀቅ ፕሮጀክቱ በሚፈለገው ፍጥነት እንዳይሄድ እንቅፋት መሆኑን ተናግረዋል። እኛ እየሰራን ያለነው ፌዝ 1 እና ፌዝ 2 የሚባል ሳይት አለ። ፌዝ 1 ኦልሞስት 14.134 ኪሎ ሜትር ነው። ፌስቱ ደግሞ 5.65 ኪሎ ሜትር ነው። አጠቃላይ ወደ 20 ኪሎ ሜትር የሚጠጋ መንገድ ነው። ተለያየ ፌዝ ላይ የደረሰ ስራ ነው። ፌዝ 1 አጠቃላይ የዚህ ኤርዝወርክ ስራዎች፣ የሰቤዝ ስራዎች፣ የከርብስቶን ስራዎች ምናምን አጠቃላይ አልቆ የአስፋልትና የጠጠር ማንጠፍ የቤዝ ኮርስ ስራዎች ነው እየሰራን ያለ ነው። በፕሮግረስ ደረጃ ኦልሞስት ወደ 65% አካባቢ ደርሷል። ፌዝ 1 ማለት ነው። ፌዝ 2 የሚባለው የዚህ 5.65 ኪሎ ሜትሩ እሱም ስራዎችን በጥሩ ምባል ደረጃ እየሰራ ነው ያለው። በአብዛኛው ዲች ይበዛዋል፣ ስትራክቸር ስራዎች ይበዛዋል እና አሁን ላይ እየሰራ ነው ያለ ነው። የዲች ስራዎች አሉ፣ ብዙ የዲች ስራዎች አሉ። እነሱን እየሰራ ነው ያለ ነው። ስራዎችን ለመስራት የተለያዩ እንቅፋቶች አሉ። ያው እኛ በምንችለው መጠን ሳንቆም ለመስራት ጥረት እያደረግን እየሰራ ነው ያለ ነው። እንዳልኩሽ ያው ስራው መጀመሪያ ቅድሚያ መስራት ያለበት የድሬኔጅ ስራ ነው። ድሬኔጅ ስራ ለመስራት ደግሞ መጀመሪያ የወሰን ማስከበር ስራዎች መሰራት አለባቸው። የወሰን ማስከበር ስራዎች ትንሽ ከተማም እንደመሆኑ መጠን በጣም አስቸጋሪ ሁኔታ ላይ ነን። በዛ ልክም ያው ስራዎችን በምንፈልገው ፍጥነት ልክ ለመስራት በጣም እየተቸገርንበት ያለው ሁኔታ ላይ ነው እና ያው ይሄም ያው የተለያዩ ስቴክሆልደሮች የዚህ ከተማ መስተዳደርም መዘጋጃም ፕሮጀክት ኦፊስም እያገዘን ያው ስራዎችን ለመስራት እየሞከርን ነው። ከተጀመረ 2 አመታትን ያስቆጠረው የሆሳና ከተማ የውስጥ ለውስጥ አስፋልት ስራ በአሁኑ ወቅት በጥሩ ሁኔታ እየተሰራ መሆኑን የሚናገሩት ደግሞ የሆሳና ከተማ የውስጥ ለውስጥ አስፋልት መንገዶች ፕሮጀክት ጽህፈት ቤት ስራ አስኪያጅ አቶ ደመቀ ኃይሌ ናቸው። አሁን ላይ እየተሰራ ካለው 14.13 ኪሎ ሜትር 5 ኪሎ ሜትር ሙሉ በሙሉ የተጠናቀቀ ሲሆን ቀሪው 9 ኪሎ ሜትር ደግሞ አስፋልት የማንጠፍ ስራ እንደሚቀረው ተናግረው የመንገድ ግንባታው እንዲፋጠን በትኩረት እንደሚሰራም ተናግረዋል። እንደሚታወቀው 9 አመት ስትራቴጂክ ፕላን አለ። 9 አመት ላይ ሆሳና ከተማ በ60 ኪሎ ሜትር ኮንክሪት አስፋልት መንገድ ይኖራል ተብሎ ራይ በዛ ነው የተጀመረው። አንድ ስራ ለመጀመር ፕላን የሚደረገው ራይ መነሻም የሚደረገው ነገር የት እንደርሳለን ለምል ጥሩ ስለሚሆን በዛ መነሻ የተጀመረ ነው። በመጀመሪያ ሳይክል 1 ወም ስራ ሲጀመር የመጀመሪያ ዙር ሆኖ ከዚህ ከመጀመሪያ ዙር ሎት 1 የሚባል 14.13 ኪሎ ሜትር ኮንክሪት አስፋልት በሆሳና ከተማ በ7 ፕሮጀክት ሳይቶች ነው የተጀመረው። እሱ እየተሰራ ያለ
ከዚህ ቀደም በህብረተሰብ ተሳትፎ የተገነባው የ10.4 አስፋልት መንገድ ነበር። ያ መንገድ ከቆይታ ጋር ታይዞ ተሰባብሮ መንገዱ አቧራ ብቻ ከመሆን ጋር ታይዞ የከተማ መልካም አስተዳደር ችግር ሆኖ የነበረ ጉዳይ ስለነበረ ያንን መጀመሪያ ጀመርነው ይያለ ሁለቱን ለመጀመር አንድ ላይ ስለሚከብድ ከአስሩ ግማሽ ተከልሶ ወደ 5.6 5 ኪሎ ሜትር ኮንክሪት አስፋልት ጥገና አይደለም ይሄ ደረጃ ማሻሻል ማለት ያለው ነገር የመጀመሪያው ተነስተው በኮንክሪት አስፋልት ቲክነስ ሚኒመም 5 ሴንቲሜትር ቲክነስ ያለው ደረጃ የተጠበቀ አስፋልት እንዲገነባ በዛም ወደ 7 ሳይት ነው የተመረጠው። አጠቃላይ አሁን በዚህ በሁለቱም ወደ 17 14 ሎቶች ነው ያሉት 14 ፕሮጀክት ሳይቶች አሉን። ከዚህ ከ14ቱ ወደ 5 ኪሎ ሜትር አክል አስፋልት ለብሷል ከረንትሊ ማለት ነው። ቀላል አይደለም ለሆሳና ከተማ ገጽታ 5 ኪሎ ሜትር አሁን ከዚህ ከየካቲት መስመር የተወሰነ ወደ 700 ሜትር አስፋልት ሆኗል። ቀሩ አሁን ጨርሰናል። ቀጣይ ላይ ቀሩን ደግሞ እናጠናቀቃለን። የቀረውን ፓርት ሚካኤል ላይ ኦልሞስት ዝግጅት ተደርጓል። ቀጣይ ላይ የሚሰራ ነው የሚሆነው። ዋንዛም ላይ ወደ 800 ሜትር አስፋልት ተደርጓል። ቀሪው ፓርት ደግሞ ለአስፋልት አካልነት እየተዘጋጀ ያለበት ሁኔታ አለ። ቲቲሲም ሙሉ በሙሉ ቲቲሲ ቦብቾ ቦሌ መንገድ መስመር የሚባለው ወደ 1.9 ኪሎ ሜትር ነው ቶታሊ ለአስፋልት የተዘጋጀ ሆነ ያለው። ጣጣር መሳብና አስፋልት ስራ ይሰራል። አዲስ አበባ ጃንክሽን ጀምሮ ወደ እስከ ስቴዲየም ጫፍ ድረስ 3.3 ኪሎ ሜትር ነው። ቀላል መንገድ አለ። የተወሰነች ፓርት ነው የሚቀረው። እንዳያችሁት አስፋልት ለብሶ ነው ያለው። የተወሰነ ወደ 1 ኪሎ ሜትር አካባቢ ይቀራል። እሱን ኦልሞስት ፋይናላይዝ ለማድረግ ጥረት እየተደረገ ያለበት ሁኔታ አለ። ተክለሃይማኖት ላይ 800 ሜትር ጨርሰን ለትራፊክ ኦን ተደርጎ ህዝቡ እየተገለገለ ያለበት ሁኔታ አለ። ትልቁና ሰፊ መንገድ ደግሞ ከ18 ወደ ማረሚያ የሚወስደው 3.4 ኪሎ ሜትር ነው። አስፈላጊው ስትራክቸር በሙሉ ካርቭስቶን ስራ ሰብቤዝ ፋይናላይዜሽኑ ስትራክቸሮች በሙሉ ተጠናቆ እሱም አሁን የአስፋልት ጠጠር ነው የሚጠብቀው። የወሰን ማስከበር ችግሮች የመንገድ ስራው በሚሰራበት ወሰን ውስጥ የሚገኙ መሰረተ ልማቶች በጊዜ አለመነሳት እንዲሁም የበጀት እጥረት ስራው በሚፈለገው ፍጥነት እንዳይሰራ እንቅፋት እንደሆነ ጠቁመው ለስራው መጠናቀቅ ህብረተሰቡ የተለመደውን ድጋፍ እንዲያደርግም መልእክታቸውን አስተላልፈዋል። ገንዘብ ሀብት እጥረት አለን። በተለይ ህዝቡ በማዋጣት ገንዘብ በማዋጣት የኔ ነው ብሎ በማሰብ እስከሆነ እየተደረገ ያለው ነገር በጣም የሚገርም ነው። የሚገርማችሁ ሳጠቃለለው ከረንትሊ በሁለቱም ፕሮጀክት ላይ ከነቅድመ ክፍያ የእንትን አካል ባይሆንም ከነቅድመ ክፍያ የተከፈለው ገንዘብ ወደ 300 ሚሊዮን ላይ ደርሷል። ያ ህብረተሰብ ተሳትፎ እዚህ ላይ ጉልህ ነው። ይሄ ለየትኛውም ከተማ ሞዴል የሚሆን የህዝቡ ንቅናቄ እና ከተማ አስተዳደሩ ያደረገው ማዘጋጃ ቤት ያደረገው ዞን አሁን ለዚህ እያደረገ ያለው ነገር ብርቱ ስለሆነ የሀዲያ ዞን ነዋሪ በሙሉ መንግስት ሰራተኛ፣ አመራሩ፣ ነጋዴው ሙሉ መበረሰብ በነቂስ ድርሻውን እንትን ብል ይሄ ከተማ ትለወጣለች።